ህዝቡ ምን ይያለ ነው? ሰላም የሚባለው ነገር ህዝብ በስርዓቱ እንደተረከበው በደም በመታየው መንግስት በአፋጣኝ ምላሽ ሊሰጠን ይገባል። ሁሉ ነገር አዲስ አበባ ተሰብስቦ ነበር የሚቀመጠው። አሁን በዚህ መሰረት ክልሎች የራሳቸው ኢንፍሉዌንስ አላቸው። ሁሉ ጊዜ ስለ ነጻነት ስለ መብት ትግል ብቻ ያወራል እንቀጥላን ይችላል። ማን እንዲነግር ትፈልጋለህ? መንግስት ላታምን ትችላለህ። ህዝብ ሲነግርህ ግን ማመን ትጀምራለህ። በመተባበርና በመደጋገፍ በማብላት በማጠጣት በመደገፍ መኖር አለበት። ምንጋራውን ለመንጠቅ ምንታገለው ትልቁ ነገር ተመሳሳይ ርዕዮት ነው።